እስቲ ወላጆች ዛሬ አጭር ብሎግ እንፈልግ። እነዚህ የምትመለከቷቸው ሶስት ልጆች ቤተሰቦቼ ናቸው። ሁለት ወንድሞቼ ሲሆኑ አንደኛው ደግሞ አክስቴ ልጅ ነው። እና ያሳደገኝን እናት ቅርጫት ኳስ ካልገጠምከን የሚል የሰጣ ገባል። አንድ ሳምንት ካደረግን በኋላ ሁላችንም ሊያጫውተን የሚችለው ሜዳ መርጠን ያው ሀይሌ ሪዞርት ሄደ። ሁለት ሁለት ሆነን ተቧድነን ጨዋታውን ልንጀምሮ ነው። ሶፎኒያስ ብሩክ ይባላል። የመጀመሪያ ጨዋታ ሉል ብሩክ ይላለ። ዘልጌ የመጀመሪያ ጨዋታ ስሜ ሰርባዊ ነው። ከይዘል ጋር የመጀመሪያ ጨዋታ ይዘል ማለት እኔ ነኝ። እነዚህ ሁለት ወንድሞች አንድ ከዝን አለ የመጀመሪያ ማስኬት ጨዋታ ይችላሉ እያሉ እየሰክሱ ነው። እናያለን። You won't take this from me baby. You will not take this from me baby. No. Sub no. Stop. Drop. Shut them down. Open up shop. On my brain I resort to violence. My niggas moving silence like you don't know what our style is. New York niggas the wildest. My niggas is with it. You want it? Come and get it. Took it then we split it. You fucking right we did it. What the fuck you gonna do when we run up on you? Fucking with the wrong crew. Don't know what we going through. I'ma have to show niggas how easily we blow niggas. Let me find out it's some more niggas that's running with your niggas. Nothing we can't handle. Break it up and dismantle. Light it up like a candle. Just cause I can't stand you. Put my shit on tapes like you busting grapes. ወይል እንግዲህ ና ማሽ ጨዋታ ላይ ቁጥራል 16 ለ10 እኔና እሱ 16 10 10 ለ16 ግማሹን ጨዋታ ነው። ያው እንግዲህ ላሳያችሁ እንደሞከርኩት የመጀመሪያው ጨዋታ ላይ ያው ብዛት ከውጪ ነበርኩኝና ሉልን ለማጫወት ስሞክር ነበር። ነገር ግን ሁለተኛው ላይ በጣም ለየት ያለ ስትራቴጂ ይዘው ገብተው ነበር። ምክንያቱም ሉል ያን ያለ የመዝለል አቅምና እድሜውም ስለሚገድበው እኔን በደንብ የማስለፋት ነገር ይዘው ነበርና ያው ብሎክ በማድረግ መፈናፈኛ ሳጥተው ነበር እንዳንጫወት አድርገው ነበር። እና ያው ነገር የሚማግኘት እድል ነበራቸውና መሸነፍ ያስፈራ ነበር። ኤኒዌይስ ጨዋታውን ባሸናፊነት አጠናቀቀ። ምንም ማድረግ አይቻለም። ነገር ግን የት እንደለመዱ ባራቅም በጣም ጎበዝ ሆኖ ነበር። ይሄን ይመስል ነበር ጥሩ ጊዜ ላሳለፋችሁ ተስፋ አድርጋለሁ። አልቋል ለብልበናችኋል። እዚህ ጋር አንድ ደብሮኛል። ኦኬ በማሸነፍሽ እዚህ መልኩ አሸንፈን ልከናቸዋል። አመሰግናለን። ቀጥሎ ምን አይነት ስፖርት ላይ እንድንወዳደር እንደምፈልጉ አስቀምጡልኝ። ቴንክ ዩ ባይ።